ጤና ይስጥልን የኢትዮርቢ ቤተሰቦች፣ እንደምንቆያችሁ የተለያዩ አይነት የዋጋ ዝግጅቶችን ለእናንተ የምናቀርብበት የዩቲዩብ ቻናላችን ነው። በዛሬም በኢትዮርቢ ፕሮግራማችን እንግዲህ ለቤታችን አስፈላጊ ከሆኑ ማቴሪያሎች መካከል አንዱ የሆነውን የፍሪጅን ዋጋ እንዲሁም ደግሞ ጥራት የጠየቀን ቆይታ የምናደርግ ነው። አብረናችሁ ይለኝ ተመልካቾቻችን፣ እንግዲህ አሁን የምንገኘው እዚህ ሀያት አካባቢ በሚገኘው ግራንድ ኤሌክትሮኒክስ የተለያዩ አይነት ኤሌክትሮኒክስ እቃ መሸጫ ቤት ውስጥ ነው። ከኋላ የምትመለከቱን የተለያዩ አይነት ፍሪጆችን የምንመለከት ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ? ሰላም፣ እንኳን ደህና ቆያችን። ዛሬ እንግዲህ እዚህ የመጣነው የተለያዩ ኤሌክትሮኒክስ እቃዎችን አይነታቸውን ለመመልከት ነው የመጣነው። በመጀመሪያ ራስህን እንዲሁም ደግሞ ድርጅታችን አስታውቅልን። እኔ ነቢል እባላለሁ። ድርጅታችን ደግሞ ግራንድ ኤሌክትሮኒክስ ይባላል። የምንገኘው አዲሱ ብራንቻችን አያት የሚገኘው አዲሱ ብራንቻችን ነው እና የተለያዩ ኤሌክትሮኒክስ እቃዎችን እንይዛ። በጣም አሪፍ። በዋነኝነት እናንተ የምትይዟቸው ምን አይነት ኤሌክትሮኒክስ እቃዎችን ነው? ፍሪጅ እንይዛለን፣ ማጠቢያ ማሽን ወይም ዋሽንግ ማሽን እንይዛለን፣ እንደገና ደግሞ ቴሌቪዥኖችን እንይዛለን። የተለያዩ ቤት ውስጥ መገልገያ የምንላቸውን ኤሌክትሮኒክስ እቃዎች ከትንሽ እስከ ትልቅ። በጣም አሪፍ። ብዙ ጊዜ እንግዲህ ደንበኞች መጥተው እዚህ በሚገዛቸው እቃዎች ላይ ምን ያክል ዋስትና ይኖራቸዋል? በእቃዎቹ ላይ ያው እንደ እቃዎቹ ዲፔንድ ይሆናል። ለምሳሌ ፍሪጆች፣ ዋሽንግ ማሽን ሲሆን ለሞተራቸው 10 ዓመት ዋራንቲ ይኖራቸዋል። እንደገና ደግሞ ለእቃዎቹ ከአንድ ዓመት ጀምሮ እስከ 10 ዓመት ድረስ ዋስትና ያንሰጣል። ዋስትናው እንደተጠበቀ ነው። በተጨማሪ ደግሞ ከኛ እዚህ አዲሱ ብራንቻችን ላይ በቃ ከስተመሮቻችን የሚወስዱ የተለያዩ ኤሌክትሮኒክስ እቃዎችን ሲወስዱ እንደኛ ጋይድ እናደርጋቸዋለን አጠቃቀም፣ እንደገና ደግሞ የገጠም አገልግሎት ወይም ደግሞ ኤደን ቤት ሰርቪስ መስጠት አገልግሎት እንሰጣለን። በተጨማሪ ደግሞ ዴሊቨሪ ነው። እንግዲህ ከፍሪጆችን ጀመረና የተመለከተ ተመልካቾች ግልጽ እንዲሆን ከፍሪጆች ጀምርና እስቲ እንግዲህ ከዚህ ፍሪጅ እንጀምርና ምን አይነት ፍሪጅ ነው? ብራንዱ ምንድን ነው? አይነቱ፣ አጠቃቀሙ፣ ዋጋውን እየነገርከን። እሺ፣ ያው ይሄ ሃይሰንስ ይባላል። ፍሪጆች ብዙ ጊዜ ፋን ሲስተም የሆኑና ፋን የሌላቸው በመባል ይከፈላሉ። ፋን ሲስተም ማለት በረዶ የማይጋግሩ ማለት ናቸው። ያው በረዶ ቀጥታ እቃውን እንጂ የሚያገኘው ቦዲውን አቀዝቅዞ አይደለም ወደ እቃው የሚሄደው ማለት ነው። ፋን ደግሞ ያልሆኑ ሲሆኑ ወይም ደግሞ ፋን የሌላቸው ሲሆኑ መጀመሪያ ቦዲው ይቀዘቅዛል ዙሪያውን፣ ከዛ በኋላ ነው ምግቡን ቅዝቃዜ የሚያገኘው ማለት ነው። ማለት በንክኪ ነው ቅዝቃዜ የሚያገኘው። ፋን ግን ከሆነ ቀጥታ ምግቡን ነው የሚያገኘው ማለት ነው። እና ይሄንኛው አሁን እዚህ ጋር የምናየው 520 ሊትር ነው። ሃይሰንስ ይባላል። ዲጂታል ናቸው። እንደገና ደግሞ ባለ አራት በር ተካፋች ናቸው። ብዙ ጊዜ ባለ አራት በር ተካፋች ሲሆኑ ጥቅሙ ምን መሰለች? ለምሳሌ አሁን አንድ የተወሰነ ምግብ ለምሳሌ በዚህኛው ሳይድ ያለ ምግብ ወይም ደግሞ እቃ ማውጣት ከፈለግን በዚህኛው ሳይድ ያለውን ብቻ አንደኛውን በር ነው የምንከፍተው ማለት ነው። ያ ማለት ደግሞ አንደኛ ቅዝቃዜ አያወጣም ወደ ውጭ ሙሉ ለሙሉ አይባክንም ቅዝቃዜ፣ ሁለተኛ ደግሞ የምናወጣውን እቃ በቀላሉ ከፍተን ማውጣት እንችላለን ማለት ነው። ይሄ ያው እንደምታየው ፍሮስት ፍሪ ናቸው። እዛ ላይ መልቲ ኤር ፍሎ አላቸው ወይም ደግሞ ከተለያየ ቦታ ነው አየር መቀበያ ያላቸው። ያ ማለት ደግሞ ምግቡ ቀጥታ ቅዝቃዜው ምግቡን እንጂ የሚያገኘው ቦዲው ላይ ምንም አይነት በረዶ የመጋገር እንትን የለውም ማለት ነው። ያ በሚሆንበት ጊዜ ለምሳሌ አሁን ስጋን ብንወስድ ከፍሪጅ ውስጥ ወጣ ስጋ ቃኖ ያስታውቃል አይደለ? ያ ነገርን አይፈጠርም ማለት ነው። ፋን ሲኖራቸው ወይም ደግሞ ፍሮስት ፍሪ ሲሆኑ ያ ነገር አይፈጠርም። ቀጥታ የምግቡን ጣዕም ነው ፍሬሽ እንደሆነ ነው የምናገኘው ማለት ነው። እንደገና ደግሞ በምታይበት ጊዜ እዚጋ ሁለት የተለያዩ ቦክሶች አሉ። ፍሬሽ ቦክሶች ናቸው። ያ ማለት ሂዩሚዲቲ ኮንትሮል አላቸው። የምንፈልገውን እቃ ለምሳሌ ቬጅቴብል ከሆነ ቬጅቴብሉን እዚኛው ሳይድ ነው የምናደርገው፣ በዛኛው ደግሞ ፍሩቶችን ነው የምናደርገው ማለት ነው። ያ ማለት ለተለያየ ራሳቸው ተመጠኑ ቅዝቃዜ ይሰጣቸዋል ማለት ነው። እና የምግቡን አይነት እንደ ምግቡ ባህሪ ቅዝቃዜ በተመጠነ መልክ ያገኛሉ ማለት ነው። በተጨማሪ ደግሞ እዚች ጋር እንደምታየው ፍሪዘር ፓርቱ ወይም ደግሞ በረዶ ቤት የምንለው በተለምዶ ያ ነገር ቦክሶችን ያሉት የተለያዩ ቦክሶች ጣዕም አይጋባም፣ አንድ ላይ አይቀላቀልም ማለት ነው። ያ በሚሆንበት ጊዜ ለምሳሌ እዚህ ጋር ከላይ አሳ ብናስቀምጥ ከታች ደግሞ ስጋ ወይም ደግሞ ቅቤ ብናስቀምጥ እንደፈለግን አንደኛ ሳብ አድርገን ይሁን በቀላሉ አውጥተን መጠቀም እንችላለን፣ ቦክስ ስለሆነ ራሱ የሻለ ቦክስ ስለሆነ፣ ሁለተኛ ደግሞ ጣዕምም አይቀላቀልብንም ማለት ነው። ሁሉም የራሳቸው ቦታ ስላላቸው ምንም የሚቀላቀል ነገር አይኖርም ማለት ነው። እስኪ ዋጋው ስንት ይሆናል? አሉ ለምሳሌ ይሄ ባለአራት ተካፋቹ የሃይሰንሱ ዋጋው 110 ሺህ ብር።
እሺ ደሞ ከዚህ ደሞ ወደዚህ እንጣና ይሄንንም እንመልከታለን። ቀጣይ ደሞ የምናገኘው ኦርቢት ነው። ይሄንንም እንደመጀመሪያው እንደ ሃይሰንሱ ሮስት ፍሪ ናቸው በረዶ አይጋገሩ። እንደገና እሱ በሚታይበት ጊዜ ያው ለየት ይላል ዲዛይኑ። ለሞደርን ኪችኖች ሞር ለበለጠ በጣም ውበትም ስላለ አሪፍ ኳሊቲ አለው ማለት ነው። ፋን ሲስተም ናቸው በረዶ አይጋገሩ። እንደገና ደግሞ ዲጂታል ኮንትሮል አለው በውጭ በኩል ነው ኮንትሮለሩ። እና በጣም አሪፍ የሆነ ሞር ዘመናዊ የምንለው አይነት እንትን ነው። አሁን ይወጥናችሁ እንደዚህ ኦርቢት? አዎ ኦርቢት። አዎ የቅርብ ጊዜ ማለቴ ቆየት ካሉ ብራንዶች ውስጥ የሚጠቀስ አይደለም፣ ግን በጣም አሪፍ የሆኑ ኳሊቲ ነው ያላቸው። እንደገና ደግሞ በተደራሽነት በአቅርቦትም በዋራንቲም ደረጃ በጣም አሪፍ የሚባሉ ናቸው። ዋጋው ስንት ነው ለምሳሌ? ይሄኛው 120 ሺህ ነው። ቀጣይ ላይ ደግሞ የምናገኘው ሂታቺ ነው። ሂታቺ የጃፓን ምርቶች ናቸው። በጣም ይታወቃሉ። ረጅም ዓመት በኤሌክትሮኒክስ ዘርፍ ያገለገሉ አቅርቦት አላቸው። እንደምን እዚች ጋር 10 ዓመት ዋራንቲ ያለው ለሞተሩ ማለት ነው። 10 ዓመት ዋራንቲ ያለው ያው ዲጂታል ኮምፕረሰር ስለሆነ ነው፣ ወይም ደግሞ በፍሪክሽን ነው የሚሰራው ማለት ነው። ኮንቬንሽናል ሲሆን እና ዲጂታል ሲሆን ይለያያል። አንደኛ እነዚህ አሁን 10 ዓመት ያላቸው ዲጂታል ኮምፕረሰር ሲሆኑ ድምፅ የላቸውም፣ በጣም ሎ ኖይዝ ናቸው። ሁለተኛ ደግሞ ከኮስት አንጻር ኤሌክትሪክ ፍጆታ በጣም ይቀንሳሉ። ሌላ ደግሞ የረጅም ዓመት የማገልገል አቅም አላቸው ማለት ነው። እንደገና እንደምታየው ዋተር ዲስፔንሰር አለው። እነዚህ ጋር ዲጂታል ኮንትሮል ናቸው። እነዚህ ፋን ሲስተም ናቸው። ባለ አራት በር ነው እና ሙቪብል የሆነ ወይም ደግሞ ተንቀሳቃሽ አይስ ሜከር አለው። እነዚህ አሁን ጥቅማቸው አይስ ሜክ ማድረግ እንችላለን፣ እንደገና አውጥተን መጠቀም እንችላለን። እንደገና በተጨማሪ ደግሞ ሙቪብል በመሆኑ ሞር ሰፊ ቦታ ይኖረናል ማለት ነው። ፍሪዘር ፓርታችን ላይ ይህንን ስናወጣው ሰፊ ቦታ እናገኛለን ማለት ነው። ያ አይነት አድቫንቴጅ አላቸው። በፈለጉበት ጊዜ ማንቀሳቀስ እንችላለን ማለት ነው። ያው ፍሪጅ ፓርቱንም እንደምታየው በጣም ሰፊ ነው። የፈለግነውን እቃ ማስቀመጥ እንችላለን። በዛ ላይ ቴምፐር ስለሆነ ይሄ መደርደሪያቸው ጠንካራ ነው ማለት ነው። ከሄቪ የሆኑ ሎድ ያላቸውን እቃዎች ማስቀመጥ እንችላለን ማለት ነው። ኢዚሊም ደግሞ መውጣት መግባት እንችላለን አይደል? አዎ፣ ቀላሉ እናስወጣለን እናስገባለን። ዋጋው ስንት ነው የዚህ ማለት? የዚህ ዋጋ 130 ሺህ ብር። እነዚህ ደግሞ እንግዲህ ባለ ሁለት ተካፋሾች ናቸው እና ስለነዚህ ንገረን። እነዚህ ባለ ሁለት ተካፋሾች ናቸው። እንደምታየው ይህ ሙሉ ፓርቱ ፍሪዘር ነው ወጥ ነው ማለት ነው። ያ በሚሆንበት ጊዜ አንደኛ እንደ ልብ እቃዎችን ማውጣት እንችላለን በቀላሉ። ሁለተኛ ደግሞ አንዱ ፓርት በዚህኛው ሳይድ ብቻ ስለሆነ በደንብ ቦታ ይይዝልናል ማለት ነው። የተለያዩ ምግቦችን ማስቀመጥ እንችላለን፣ ሰፊ ቦታ ይኖረናል። በዚህኛው ፓርት ደግሞ ካየነው ፍሪጅ ፓርቱ ነው ይሄ። እንደምታየው ይህም ሰፊ የሆነ መደርደሪያዎች አሉት፣ ጠንካራ ነው፣ ቴምፐርድ ናቸው። እንደገና ሁለት ፍሬሽ ቦክሶች አሉ ለቬጅቴብል እና ለፍሩት የሚሆኑ ማለት ነው። በተጨማሪ ደግሞ ወተር ዲስፔንሰር አለው ላይ ያለ ወተር ዲስፔንሰር ስላለው በቀላሉ ቀዝቃዛ ፍሬሽ የሆነ ወተርም ከዚህ ማግኘት እንችላለን። ሁለቱ ይህ ዲጂታል ኮንትሮለር ነው ያለው የፍሪዘር ፓርቱም የፍሪጁም ማለት ነው። ሙሉ ኮንትሮሉ ፍሪጁን ሳንከፍት መቆጣጠር እንችላለን ማለት ነው። መጨመር መቀነስ እንችላለን። ብዙ ጊዜ ግን ፍሪጅ አጠቃቀማችን ላይ ምናልባት ብዙ ሰዎች እንዲህ በተለምዶ ሊሆን ይችላል አጠቃቀማቸው፣ አንተ ግን እንደዚህ የሚጠቀሙ እቃቸውን ከመጠበቅ አንጻር ብለህ የምትመክራቸው ነገር ምንድን ነው? እኔ የምመክራቸው ነገር አሁን ለምሳሌ እነዚህ ፋን ሲስተም ናቸው በረዶ አይጋገሩ እና ብዙ ጊዜ እቃዎቻችንን ክሊር አድርገን አናስገባም። ያ ማለት ለምሳሌ ስጋ ሊሆን ይችላል በላስቲክ አድርገን ስናስገባ ሞር ወይ ላስቲኩን በስርዓት አናስገባም ወይ ደግሞ ደም ይፈሳል ምናምን ዳያ በሚፈጠርበት ጊዜ ቀጥታ ወደ ጀርባ ነው የሚሄደው። ያ ነገር በሚደጋገም በጣም እየተደጋገመ በሚሄድ ሰዓት ከስር ላይ ነው ፋናቸው የነዚህ ኮምፕረሰራቸው ያለው ከስር ላይ ነው ማለት ነው። ያ ኮምፕረሰር ሊበላ ይችላል፣ ሊዝግ ይችላል። እንደገና ጀርባ ጋር ሞተር ስላለ እዛ ጋር ሊበላሽ ይችላል ማለት ነው። ያንን በምናደርግ ጊዜ አንደኛ እቃዎቻችንን አጥበን ብናስገባ ይመከራል። ሁለተኛ ደግሞ በቃ ክሊር አድርገን ወይም ደግሞ ድርቅ አድርገን ብናስገባ ሞር ምንም አይነት ፈሳሽም ሆነ ምንም አይነት ከበረዶ ጋር የሚነካካ ነገር አይኖረውም ማለት ነው። ቀጥታ ምግቡን ስለሆነ የሚያቀዘቀዘው እቃዎቻችን ደግሞ ምግቡን የምናስገባበትን እቃ ሞር ክሊር ማድረግ አለ። ለዛ በምናረግ ሰዓት ሞር ረጅም እድሜ ይኖረዋል። እንደገና ደግሞ የፍሪጃችንንም ንጽህና እንጠብቃለን ማለት ነው። እሺ፣ አሁን እነዚህ ቅድም ያልከኝ ዲጂታል ናቸው ብለኸኛል እና እነሱ ልጆች ኢዝሊ ሊነካቸው ይችላሉ ብዬ አስባለሁ እና እንዴት ነው እሱ ነገር ላይ? አው እሱንም ደግሞ አለው እዚህ ጋር ቻይልድ ሎክ አለው። ቻይልድ ሎክ ስላለው እዚህ ጋር 3 ሰከንድ ተጭነን ሎክ ማድረግ እንችላለን ማለት ነው። ያ በሚሆንበት ጊዜ ማንኛውም ሰው ወይም ልጆች መጥተው ሲነካኩት አይቀያየርም ማለት ነው። ሴት ያደረግነውን ነገር መቀያየር አይችልም። በዚህ በዛ መቆጣጠር ይቻላል። ሎክ ማድረግ ስለሚቻሉ
ሞር ምንም ችግር አይኖራቸው። በጣም አሪፍ። አሁን ይሄኛው ዋጋቸው ባለሁለት ተከፋፍሎ ስንት ይሆናል? 110,000 ብር። ተመልካቾቻችን ደግሞ ምናልባት እነዚህ ዋጋዎች ትንሽ ከፍ ካሉባቸው አነስ ያሉትን ማመልከት ይፈልጋሉ እና እነሱን ደግሞ እነዚህን ደግሞ ፍሪጆች ስንመለከታቸው እና አይነታቸው እንዲሁም ደግሞ አገልግሎታቸውን ዋጋቸውን ጨምረን ንገረን። እነዚህ ኦርቢት ነው መጀመሪያ ያየናቸው ሳይድ ባይ ሳይድ የሚባል ነው። እነዚህ ደግሞ ባለ አንድ በር ወይም ደግሞ ባለ አንድ ወጥ ተከፋች ነው። እዚህ ጋር ከላይ የምናየው ፍሪዘር ፓርቱ ነው። እታች ደግሞ ያለው ፍሪጅ ፓርቱ ነው ማለት ነው። እነዚህም ፍሮስት ፍሪ ናቸው ወይም ደግሞ በረዶ አይጋገሩ በረዶ የሚያገኙ ቀጥታ ምግብ ነው። እንደምታየው እዚች ጋር ዲጂታል ኮንትሮል በውጭ በኩል አለው። ፍሬሽ ወተር እዚች ጋር ማግኘት እንችላለን። የቀዘቀዘ ውሃ ከፈለግን እዚች ጋር ፍሬሽ ወተር ስላለችው እቺ ወተር ዲስፔንሰር ነች። እዚች አማካኝነት ፍሬሽ ወተር ማግኘት እንችላለን ማለት ነው። ሊትሩ ደግሞ 600 ሊትር ዋጋው 85,000 ነው። እዚህ ጋር ደግሞ የኤልጂ ምርት ይታየኛል አይደል? ስለዚህ ነገር አዎ፣ ይሄኛው 308 ሊትር ኤልጂ ነው። በጣም ሞር ዘመናዊ የሚባል ነው። የተስ የሚባሉ ናቸው። እንደምታየው ሙቬብል የሆነ እንትን አለው፣ አይስ ሜከር አለው፣ መልቲ ኤር ፍሎ ነው። በተለያየ አቅጣጫ አየር መቀበያ አለው። እዚች ጋር በምናይበት ሰዓት ዶር ኩሊንግ አለው። ዶር ኩሊንግ ማለት በር ላይ የምናስቀምጣቸው በሩ ላይ የምናስቀምጣቸው መድኃኒቶች ሊሆን ይችላል፣ እንቁላል፣ እንደገና የተለያዩ ቦትል ላይ በቦትል የምናስቀምጣቸው ንቆች ለማቀዝቀዝ ይረዳናል። በጣም አሪፍ ናቸው። ሂሚዲቲ ኮንትሮል ያለው ቬጅቴብል እና ፍሩት ማስቀመጫ አለው እና በጣም ሞር የተሻለ የሚባል ወይም ደግሞ ዘመናዊ የሚባል ፍሪጅ ናቸው። በተጨማሪ እዚች ጋር ራሱ ላይ ስታብላይዘር አላቸው። ከመቶ እስከ 310 ከመቶ ቮልት እስከ 310 ቮልት ድረስ መቆጣጠር ይችላል ማለት ፍላክቹዌሽን የሚጨምርም መብራት ኃይል ወይም ቢቀንስም ራሱ ይቆጣጠራል። 10 ይርስ ዋራንት ያለው ስማርት ኢንቨርተር ኮምፕረሰር ናቸው ወይም ደግሞ ዲጂታል ኮምፕረሰር ናቸው የተገጠመላቸው። ሞር ደግሞ ካሉት ብራንዶች የተሻለ የሚባለው ወይም ደግሞ ዘመናዊ የሚባለው ግን እዚህ ጋር ጥያቄ ያለኝ ምንድነው፣ ለምሳሌ በሮች ላይ የሚቀመጡ ቦትሎች ሊሆን ይችላሉ፣ ሌሎች ነገሮችንም ይሄኛ ዶር ኩሊንግ አለው ላይ ሌሎቹ ላይም ይቀዘቅዛሉ፣ ግን በዋነኝነት እዚህ ላይ የበለጠ ይቀዘቅዛል ለማለት ፈልጌ ነው። ዶር ኩሊንግ ማለት ከዚች ጋር የምናገኘው ቅዝቃዜ አማካኝነት ነው እዚህ ጋር የሚቀመጡ ቦትሎች ላይ ወይም ደግሞ መድኃኒቶችን የሚያቀዘቅዝልን ማለት ነው። ሌሎች ፍሪጆች ላይ ከዛ ጋር ነው ቀጥታ የሚመጣው ቅዝቃዜ ማለት ነው። እዚህ ጋር ለሚቀመጡ ቆች ከዛ ጋር ነው። ስለዚህ የእኛን ኮንትሮል ይፈልጋል ማለት ነው። እኛ ግን እዚህ ጋር አንዴ አድጀስት ካደረግነው በኋላ ወይም ደግሞ ካስተካከልነው በኋላ እዚች ጋር ባለው ዶር ኩሊንግ እዚህ በር ላይ በተገጠመበት በተገጠመው ኤርፍሎ አማካኝነት ቅዝቃዜ በቀላሉ ማግኘት ይችላል ማለት ነው። በጣም አሪፍ መልክት ነው። በመጨረሻ ይሄ የዚህን ዋጋ ንገሪኝ። የኤልጂ ዋጋው 75,000 ነው። እነዚህ ደግሞ ቤኮ ናቸው። ቤኮ ማለት ያው የኢሮፕ ስታንዳርድ ነው። የኢሮፕ ብራንድ ነው። በጣም ታዋቂ ናቸው። ኤሌክትሮኒክሱ በጣም የታወቁ ረጅም ዓመት ልምድ ያላቸው ናቸው። እዚህ ጋር የምናያት አነስ የምትለዋ ወይም ደግሞ ከዋጋ አንጻርም ከሳይዝም ከቤታችን አነስ የምትለዋ ስለቤታችን ማለት ነው። አነስ ስላለች ቤት ወይም ደግሞ ጠበብ ላለ ቤት የሚሆን ነው። ጠበብ ላለ ኪችን። እዚች ጋር እንደምናየው በረዶ አይስ ሜከር ለብቻ አለው። ሙቬብል የሆነ አይስ ሜከር አለው። ያ ማለት ይህንን አይስ ሜከር በምናወጣበት ጊዜ ሰፊ የሆነ ቦታ እናገኛለን ማለት ነው፣ ምግባችንን ለማስቀመጥ። እንደገና እነዚህ ጋር በምታየው በሩ ላይ ያሉት ተመያዦች ቦትል ማስቀመጫዎች እነዚህ ሰፋ ሰፋ ያሉ ናቸው። ስለዚህ የተለያዩ ቦትሎችን እንዲሁም ደግሞ መድኃኒት ምናምን ማስቀመጥ እንችላለን ማለት ነው። እንግዲህ አነስ ላለ ቤት የሚሆናሉ አነስ ላለ ቤት ዋጋው ስንት ነው? የዚህ ዋጋው 45,000 ብር። ስለዚህ አነስ ከሚሉ ጀምረው ከ45,000 ጀምረው እስከ 120,000-130,000 ድረስ ማግኘት ይችላሉ ማለት ነው። እና በመጨረሻ እንግዲህ አንተን ታስተላልፍ የምፈልገው መልዕክት ምንድን ነው? ከአጠቃቀማቸው አንጻር ቅድም ነግረኸኛል። በተጨማሪ ግን ከሚጠቀሙት ፓወር አንጻር እንዴት አድርገው መጠቀም አለባቸው እንዲሁም ደግሞ ሌሎች የምታስተላልፋቸው መልዕክቶች ካሉ? ያው ብዙ ጊዜ አሁን ፍሪጅ በምንጠቀምበት ጊዜ እንነቅለዋለን ወይም ደግሞ ማብራት ሲሄድ እንነቅለዋለን። በተለምዶ ያው ሊበላሹ ይችላሉ ወይም ደግሞ ሊቃጠሉ ይችላሉ ብለን ነው የምንነቅላቸው። ግን ብዙ ጊዜ ምንም አይነት ፍሪጆች ላይ ችግር የዚህን አይነት ፍላክቹዌሽን ላይ ችግር አያመጡ አብዛኞቹ ይህን ኮንሲደር ተደርጎ ስለሚሰራ። እንደገና ደግሞ በተጨማሪ ፍሪጅ ሞር የተስተካከለ ወይም ደግሞ ፍላት የሆነ ቦታ ላይ መቀመጥ ነው ያለበት። ላይክ ሴራሚክ ከሆነ ሴራሚክ ላይ ቢቀመጥ የተሻለ ይሆናል። ወይም ደግሞ ጣውላዎችን ገዝተን ማስቀመጫዎችን በዛ ብናስቀምጣቸው ወይም ደግሞ ባላንሱን ጠብቆ ቢቀመጥ ሞር እዚህ ተመልካቾቻችን ምናልባት አድራሻችሁ ሌላም ብራንች እንዳላችሁን ቅድም ነግረኸኛል እና እሱንም ጨምረህ ተመልካቾቻችን ንገር።
አዎ፣ የመጀመሪያው ብራንቻችን ያለው መገናኛ መሰረት ደፋር ህንፃ ላይ ግራውንድ ላይ ነው። ሁለተኛው ደግሞ አዲሱ ብራንቻችን አያት አደባባይ ከሂል ቦተም ፊት ለፊት ወደ ጣፎ የሚወስደው መንገድ ላይ እታች ግራውንድ ላይ እኛ እንግዲህ ከታች ስልክ ቁጥሮች እናስቀምጣለን። በሱ ደውለው መጥተው መጎብኘት ከፈለጉ እንዲሁም ደግሞ መግዛት ከፈለጉ እኛ መልእክታችን ነው ዴሊቨሪ አገልግሎት ትሰጣላችሁ ነበር። አዎ፣ እዚኛው አዲሱ አያት ብራንቻችን ላይ ዴሊቨሪ አገልግሎት ይሰጣለን። በተጨማሪ ደግሞ የገጠማ ወይም ደግሞ ሰርቪስ የሚያስፈልጋቸው ምርቶች ካሉ በነፃ ሰርቪስ ሄደን እንሰጣለን ማለት ነው። በጣም አሪፍ። መልካም ቀን። በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስታወቅ ከፈለገው እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታቸው ማስታወቅ ከፈለጋቸው የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን፣ እንግዲህ አሁን የምንገኘው መገናኛ በሲርኤ ሞል አምነን ኤሌክትሮኒክስ ውስጥ ነው። የተለያዩ አይነት ፍሪጆችን ጥራት፣ አይነት፣ ዋጋ እየጠየቅን የምንቆይናል። አብራችን ቆዩ። ሰላም፣ እንዴት ነህ? ሰላም። ዛሬ እንግዲህ እዚህ የተገኘን የተለያዩ አይነት ኤሌክትሮኒክስ እቃዎችን ለመመልከት ነው እና መጀመሪያ ማን ትባያለሽ እንዲሁም ደግሞ ድርጅታችሁን አስታውቂልን። እሺ፣ አመሰግናለሁ። ያኔ ትባላለሁ። ያው የምሰራው አምነን መገናኛ ያለው አምነን ኤሌክትሮኒክስ ነው። እንደምታየት የተለያየ አይነት ኤሌክትሮኒክስ አለ። በዋነኝነት ምን አይነት ኤሌክትሮኒክስ እቃዎችን ነው የምትይዙት? ያው ብዛት እንይዛለን። ፍሪጅ፣ ቲቪ፣ የልብስ ማጠቢያ፣ ውሃ ማጣሪያ እና የተወሰነ ደግሞ የኪችን እቃዎች እነሱን እንይዛለን። በጣም አሪፍ። ስፒከሮችም አሉ። ስለዚህ በበርካታ የሆኑ ኤሌክትሮኒክስ እቃዎችን ስላላቸው ማለት ነው። እስቲ በዋነኝነት እናንተ የምትይዟቸው እቃዎች ላይ ምን ያክል ዋስትና አላቸው? የምን ያክል ጊዜ ዋስትና አላቸው? ለሁሉም እቃ የ3 ዓመት ዋስትና እንሰጣለን። በእያንዳንዱ በሚመጣ ችግር የ3 ዓመት ዋስትና አለው። ሁሉም እቃ ላይ ለምሰጥሽ እቃ ላይ የ3 ዓመት ዋራንቲ አለው። እቃዎቹ ምናልባት ወስ ከዚህ ገዝተው ብልሽት ቢያጋጠማቸው እናንተ እዚህ አምጥተውት እናንተ ናቸው የሚጋጠሙት ወይም እናንተ ናቸው የሚያስተካክሉት ወይስ ወደ ውጭ መልሳችሁ ትልኩት? እኛ ጋር ይመጣል። እኛንን ወደ ፋብሪካው ልከን የምናሰራው ዋስትና የሚሆን እንደዛ ነው። ያ ከስተመሩ አይንገላታም። ገዛበት ቦታ ነው እቃው የሚመጣው። ያለ ወጪ ያለ እንግልት ተሰርቶላቸው ይመለሳል። በጣም አሪፍ። እስቲ እንግዲህ ደግሞ ያየናቸው ደግሞ ከፍሪጅ እንጀምር እና ያየናቸው ብናወራ ግልጽ ይሆናል ብዬ አስባለሁ። ከዚህ እንጀምር እና እናወራ። እስቲ እንግዲህ ከዚህ ፍሪጅ እንጀምር እና አይነቱ ምን ይባላል፣ አጠቃቀሙስ፣ እንዲሁም ደግሞ ዋጋውን ትነግሪናለሽ። ይህኛው ሴንቸሪ ይባላል። የብራንድ ኔሙ በሊትሩ 310 ሊትር ነው። ተጨማሪ ኩለር አለው። እንደምታዩት እዚህ ጋር አንደኛ ማቀዝቀዝ ትችያለሽ፣ እቃ ታስቀምጭበታለሽ። ውጭ ላይ ደግሞ የሆነ በዚህ ያለ ነገር እንዲቀዘቅዝልሽ ከፈለግሽ ይሄ ራሱ ጋዝ ነው ማስቀመጫው፣ እና አስቀምጠሽ መጠቀም ትችያለሽ። ሁለት ሶስት አይነት ጥቅም አለው እቃ ከማስቀመጥ በተጨማሪ እና እንደምታዩት ትልቅ እቃ ነው። ለቤተሰብ ለስራ የሚፈልግ እሱ ነገር መጠቀም ይችላል። አሪፍ እቃ ነው። እስቲ እንግዲህ ይሄኛው ዋጋው ምን ያክል ነው የሚሆነው? ዋጋ በዚህኛው 36,000 ብር። ይህ ፋን ሲስተም ነው ወይስ ኖርማል? ኖርማል ፍሪጅ ነው። ወደ ፋኖች እንሄዳለን አለ። ይሄኛው ስማርት ይባላል። 450 ሊትር ነው። ፋን ሲስተም ነው የሚጠቀመው። ከብዙ ፋን ሲስተም የሚጠቀሙ ፍሪጆች አሉ። ይሄኛው ለየት የሚያደርገው አንደኛ መዓዛ ይቀይርልሻል። አሁን መጥፎ ሽታ ብዙ ፍሪጆች አላቸዋ። ከፋን በተጨማሪ እሱ ነገር አለው። ሁለተኛ ታች ላይ ስትጠቀሚ እዚህ ጋር ሎው ላይ ሀይ ሌቭል አድርግሽ መጠቀም ትችያለሽ። ለምን እዚህ ውስጥ የምታስቀምጭውን ነገር መቆጣጠር ትችያለሽ። እዚህ ጋር ደግሞ ከፈን በተጨማሪ ተጨማሪ ኩለር አለው። ይሄ ነገር መኖሩ አንደኛ አሪፍ ነገር ነው። እንደ ሜዲሲንም ትጠቀሚዋለሽ። አሁን የሆነ ህፃን ቢጎዳብሽ ታሽበታለሽ፣ ለማሻም ይሆናል። ሁለተኛ ለሽታ መብራት ሲጠፋ ደግሞ ለተጨማሪ አገልግሎት ይሰጣል። መብራት ቢጠፋ ለ72 ሰዓት ያህል ይዞልሽ ይቆያል። ለ72 ሰዓት ማለት ነው። ይዞ ይቆያል፣ ስራውን አያቆምም። እና አሪፍ ነገር አለ፣ አሪፍ ኳሊቲ አለው። ብዙ ጊዜ እንግዲህ ቅድም አንቺም እያልሽኝ ነበር እና ፍሪጆች ሽታ የሚያመጡት ምናልባት ያው ካጠቃቀማቸው አንጻር እንደሆነ ግልጽ ነው። ግን ምን አድርገው ቢጠቀሙ አንችል ከምን ታደርጊያለሽ? አንደኛ ሽታ የሚያመጡ ነገሮች አሉ፣ ብዙ አይነት አትክልቶች እና እነዛን ነገሮች ያው በአግባቡ ቦታው ላይ ማስቀመጥ ነው። ከተበላሸ አውጥቶ መጣል ነው። አንደኛ የንጽህና ጉድለት ነው ብዙ ጊዜ ፍሪጆችን የሚያሸታቸው። ግን እንደዚህ አይነት ደግሞ ስማርት የሆኑ ነገሮችን ስትጠቀሚ ደግሞ ያን ነገር የሚቀንስልሽ ነገር አለው፣ ከበር ያደርግልሻል እና አሪፍ ፌቸር አለው። ቆንጆ እቃ ነው። ያው ብዙ ነገር አለው። ያው ጠራርጌ ነው የምናገረው። ምን ያክል ይሆናል ዋጋው? ዋጋው በዚህኛው 52,000 ብር። 52,000 ብር። እዛ ጋ ደግሞ ከፍ የሚሉ ይታየኛል። እነሱ ደግሞ እንመልከት። ይህኛው ደግሞ ሳኮን ይባላል።
350 ሊትር ነው። ኖርማል ሲስተም ነው። ድምፅ ላይ የሚረብሽ ድምፅ የለውም። መብራት ቢጠፋ ልክ እንደዚህኛው እንደ ስማርቶ 72 ሰዓት ድረስ ይዞ የመቆየት እንትን አለ። ያው ትልቅ እቃ ነው፣ ብዙ ነገር አስቀምጠሽ መጠቀም ትችያለሽ። በጣም አሪፍ ፊቸር ያለው እዚህ ሰፋ ላለ ቤቶች ተመረጠ። ብዙ ነገርም ስለሚል በጣም ብዙ ነገር ይዛል። ትልቅ እቃ ነው። ኳሊቲውም ልክ እንደዛው ነው። ያው ድምፅ ላይ መብራት ቢጠፋ ይዞ የሚቆይበት ሰዓት አለ እና የማቀዝቀዝ ፍጥነቱም በጣም አሪፍ እቃ ነው። በትንሽ ኃይል ረጅም ሰዓት መስራት የሚችል ነው። ኤነርጂ አይወስድም። አሪፍ ኳሊቲ ያለው በጣም አሪፍ። እንግዲህ ብዙ ጊዜ ቆንጆ ፍሪጅ ሰዎች እንግዲህ ብዙ ጊዜ ላያውቁ ይችላሉ ብዬ አስባለሁ እና ቆንጆ ተብለው ልስ ሊገዙ ሲችሉ ምን ምን ነገሮችን ቢያሟላ እንደ ፍሪጅ ቆንጆ ሊባል ይችላል ብታስቢ? አሪፍ ፍሪጅ የሚባለው አንደኛ የሚረብሽ ድምፅ መኖር የለበትም። አንቺ ደግሞ የፈለግሽው ነገር ስትጠቀሚ ቶሎ ማድረስ አለበት። አሁን ለስራ ብትጠቀሚ ቢሆን አሁን ኢሚዲየትሊ ያን ነገር እንዲያቀዘቅዝ ከፈለሽ ዋናው ወሳኙ ጋስ ታይፑ ነው። ያ ነገር ኳሊቲውን የሚያሟላ ከሆነ እሱ ነገር አንድ መለኪያ ነው። ደግሞ ተጨማሪ መብራት ሲጠፋ እሱን ነገር ሌላ መለኪያ ሆኑ እና ብዙ ነገር አለው። ያጠርስ አድርግልሽ እንደዚህ ነው። ዋጋው ስንት ሊሆን ይችላል? ዋጋ በዚህኛው ያው ኖርማል ፍሪጅ ነው። ሊትሩ ከፍ ቢልም ኖርማል ፍሪጅ ነው። በዚህ 42,000 ብር ሳይዙም ከፍ ስለሚል ማለት ነው። ሳይዙ ከፍ ስለሚለው ማሪኖ ይባላል። 490 ሊትር ነው። በጣም ትልቅ ፍሪጅ ነው። ፋን ሲስተም ነው የሚጠቀመው። እዚህ ጋር ሲስተሙን አንቺ እንደፈለግሽ እየቀያየሽ መጠቀም ትችያለሽ። ሲስተማቸውን አንቺ አሬንጅ አድርገሽ መጠቀም ትችያለሽ። የላይኛውንም የታችኛውንም ፈልጊ ደሴም አድርገሽ መጠቀም ትችያለሽ። ፋን ሲስተም ስለሆነ እንደፈለግሽ ታዥዋለሽ። በጣም አሪፍ እቃ ነው። ብዙ እንደምታይ ነው። ሰፊ ነው። ብዙ ነገሮች ትልቅ ነው። ትልቅ ነው። ሰፊ እቃ ነው። ኳሊቲም ደግሞ በጣም አሪፍ ኳሊቲ ያለው እቃ ነው። አሪፍ ኳሊቲ የሚባል ነው። ብዙ ኃይል አይወስድም። በዚህኛውም ብመጣልሽ ፋን ሲስተም ነው። ብዙ ኤነርጂ አይወስድም። በትንሽ ኤነርጂ ረጅም ሰዓት መስራት የሚችል ፍሪጅ ነው። መብራት ቢጠፋስ? ይህ እንደሌሎቹ 72 ሰዓት የመቆየት 72 ሰዓት ይቆያል። በጣም አሪፍ ሲስተም አለው። ተጨማሪ ነገር ስላለው አሪፍ ነገር አለው። ይቆያል እስከ 72 ሰዓት ድረስ። በጣም አሪፍ። እንግዲህ እስኪ ብዙ ጊዜ ሰዎች ፍሪጆችን ሲጠቀሙ ጊዜ ርዝማኔውን ከፍ ከማድረግ አንጻር ምን ምን ነገሮችን ቢያደርጉ መጠበቅ ይችላሉ? ጥንቃቄ ማድረግ ነው። አሁን ከቦታ ቦታ ሰዎች ይቀይራሉ። ያኔ አግባብ ባለው መልኩ ፍሪጅሽን ይዘሽ ከሄድሽ አንደኛ የምታብሽም ነው። ብዙ ጊዜ ጋዙ እንደዚህ የሆነብኝ ፈሰሰብኝ ያለቀ ይላሉ። እሱ ከጥንቃቄ ጉድለት ነው። ወይ ያስመቱታል። በእንደዚህ አይነት ምክንያት ነው ፍሪጅ ብዙ ጊዜ የሚጎዳው እንጂ ማጽዳት ነው። ሲቆሽሽ ማጽዳት፣ ማስገባት፣ ማስወጣት ነው። እቃ ሌላ ሰፊ ነገር እሱ ጋር የምታደርገው የለም። ግን አገልግሎት ላይ ግን አሪፍ ነገር እንዲሰጥሽ ነው መሆን ያለበት እንጂ ሌላው ጥንቃቄ ነው። ስለዚህ ዋናው እኛ ራሳችን የምንጠቀምበት ጥንቃቄ ነው። በጥንቃቄ ይሄኛው ዋጋው ስንት ነው? ዋጋ 53,000 ብር። ስለዚህ ሁሉም አይነት ፍሪጆች እዚህ ቤት ውስጥ የስንት ዓመት ዋራንቲ ይኖራቸዋል? የሶስት ዓመት ዋራንቲ ያላቸው። በጣም አሪፍ። እንግዲህ ሌሎችም እዚያ ጋር ትናንሽ ሳይዞችም ይታይኛል፣ እነሱን እንመልከታቸው። እሺ፣ እንግዲህ ይህን ፍሪጅም አይነታቸውን እንዲሁም ደግሞ በምን አይነት መንገድ መጠቀም እንዳለብን ትነግሪኛለሽ? ነው ሚዲያ 350 ሊትር ነው። እንደምታየው ኤነርጂ ሌቭሉ በትንሽ ኤነርጂ ረጅም ሰዓት መስራት ይችላል። መብራት ቢጠፋ እስከ 72 ሰዓት መቆየት ይችላል። የመያዝ አቅሙ ለቤተሰብ ይሆናል፣ ለስራ ቦታ አንዳንድ የሚፈልጉ አሉ፣ ለእነሱ ይሆናል። አትክልት መያዣ እንደምታዩ ሰፋ ያለ ነው። እዚህ ጋር ሲስተሙን አንቺ መቆጣጠር ትችያለሽ። እንደ ሌሎቹ በቁጥር የተቀመጠ አይደለም እና አሪፍ ነገር አለው። ቆንጆ ጋ ነው ሚዲያ። በጣም አሪፍ። ይሄኛው ፋን ሲስተም አይደለም አይደል? ኖርማል ነው። ኖርማል ፍሪጅ ነው። አሪፍ ፊቸር አለው። ዋጋ ስንት ነው? ለምሳሌ ዋጋ በዚህኛው 35,500። ቀጣይ ደግሞ ኦርቢት ይታየኛል እና እሱን ደግሞ እንያ። ይህኛው ደግሞ ኦርቢት ይባላል። 340 ሊትር ነው። ፋን ሲስተም ነው። ያው እዚህ ጋር እንደምታዩ እንደየሲዝኑ ባለው አየር ንብረት ኮንዲሽኑ ቀይረሽ መጠቀም ትችያለሽ። ፋን ሲስተም ነው። ከፋን በተጨማሪ ኩለር አለው። ኤነርጂ ሌቭል ላይ ከመጣሽ ይህም ብዙ ኃይል አይወስድም። ልክ እንደ ሌሎች እንደነገርኩሽ ትንሽ ኃይል ነው የሚፈልገው። ያው ብዙ ሰው የመብራት
ኃይል ብዙ ቤት እንደዛ ነገር ስላለ ይኛው እንደዛ አይነት ነገር የለውም። ትንሽ ኤነርጂ ነው የሚፈልገው፣ የሚረብሽ ድምፅ የለውም። ፋን ሲስተም መሆኑ ደግሞ ሁለቱንም ሲስተም ብትፈልጊ ተመሳሳይ ብትፈልጊ ደግሞ በተለያየ አይነት ሲስተም መጠቀም ትችያለሽ። ይቺ የምታያት ለብቻ ያለችው ቦክስ አሁን አዲስ ፌቸር ጨምሮ የመጣ ነው። እንጀራ ዳቦህን ብታስቀምጭ ፍሪጅ ውስጥ ምንድነው የሚሆነው? ይረጥብብሻል። እዚህ ጋር ግን ካስቀመጥሽ ልክ እንደነበረው በኖርማል ባለው ሲስተም እዚህ ጋር ብቻ እንደዛ አድርግሽ መጠቀም ትችያለሽ። ስለዚህ ችኛዋ ለዛ ፐርፐዝ የተዘጋጀች ነች። ቢያንስ አንድ ፍሪጅ ላይ ሶስት አይነት ጥቅም አግኝተሽበታል። እና አሪፍ እቃ ነው። በጣም አሪፍ። ዋጋው ስንት ነው? ይሄኛው ዋጋ በዚህኛው 43,800 ማለት ነው። ለነገርሽኝ ብዙ ጥቅሞች አሉት። ይህኛው ሚዲያ ነው። ያው እዚህኛ ሊትሩ አነስ ያለ አሁን ለላጤዎች፣ ብቻውን ለሚኖር ሰው፣ ቦታው ጠበብ ያለ ቤት ያለው ሰው ለእንደዚህ አይነት ታስባ የተሰራች ነው የምትመስለው። ቅልብጭ ያለች ነች። 207 ሊትር ነች። ሊትሮ አነስ ያለ ነው። እንደነገርኩሽ ተመሳሳይ ፌቸር አለው። አሪፍ እቃ ነው። ጠበብ ያለ ቤት ያለ በሳይዝም አነስ ያለ ነው እና መረሰቡት ተመልካቾቻችን ትልቅ ላይ ፈልጉ ይችላሉ፣ እንደ ቦታቸው መጠን ማለት ነው። እና አነስ ያለ የሚፈልጉ እንደዚህ አይነት ማግኘት ይችላሉ። ዋጋው ስንት ነው? የዚህኛው ዋጋ 33,800 ያው ሚዲያ ነው። ብራንድ የሆነ እቃ ነው። ኳሊቲ ያለው ነገር ነው። ያው ዋጋቸውም ለዛው ነው። በጣም አሪፍ። እንግዲህ ከዚህ ቤት ውስጥ ካሉ ፍሪጆች መካከል አነስ የሚለው ሳይዝ ይሄ ብቻ ነው ወይስ ሌላም አለ? አለ ደግሞ ከዚህ አነስ የሚል አለ። እዚህ ጋር ደግሞ አነስ ያለች ሊትር ነች። 190 ሊትር ነው የምታዩ። ይሄኛው አሪፍ ፌቸር አላት እንደምታዩ። እዚህ ጋር ተጨማሪ ጋዝ ነው። ብዙ አገልግሎት አለው። ያው መብራት ቢጠፋ ሽታ ለሽታ ውጭ ላይ ደግሞ መጠቀም የምትፈልጊውን ፕሮግራም ቢኖርብሽ ብዙ አይነት ነገር ብታስቀምጭ የሚቀዘቅዝ ነገር እዛ ውስጥ ውስጥ የማስቀምጥ ነው። ይሄ ራሱ ስለሚይዝ ያቀዘቅዝልሻል እና አሪፍ አገልግሎት አለው። ስለዚህ ከሽታውን በተጨማሪ የማቀዝቀዝ ባህሪ አለው። በደንብ ነው የሚያቀዘቅዘው። ያው ተጨማሪ ፌቸሮች አሏቸው አብዛኛዎቹ እና አሪፍ ነገር አለው። ጥሩ ኳሊቲ ያለው ቆንጆ እቃ ነው። በጣም አሪፍ። እንግዲህ ያሳየሽኝ የነበረው የተለያዩ አይነት አዳዲስ የገቡትን ፍሪጆች ያሳየሽኝ ነበር እና እንዲሁም ደግሞ አዳዲስ ፊቸሮችን ይዘው የመጡት ናቸው እና ይሄ እንግዲህ በሳይዝም አነስ የሚለው ነው ብለሽኛል እና ዋጋው ስንት ነው? ዋጋ 26,500 26,500 ማለት ነው። መጨረሻ ትንሽ ፍሪጅ እች ብቻ አይደለችም፣ ከዚህ ደግሞ የምታንሳለች፣ በጣም የምታንስማለች። 93 ሊትር ፍሪጅ አለች። እሷን ደግሞ ላሳይሽ። እሺ፣ እንግዲህ በሳይዝ የመጨረሻ ናት ብለሽኛል። ከዚች አነስ የምትለው እች ናት መሰለኝ እና ስለሷም ንገሪኝ። እንደምታዩት አነስ ያለች ነች። በጣም ትንሽ ቦታ ያለው ሰው ይችን መጠቀም ይችላል። ያው የበረዶ ቤቱን ከላይ ያለ ያው ትላልቆቹ ፍሪጅ ያላቸው ነገር በሳይዝ ቢያንስም አለው። 93 ሊትር ነው። አሪፍ እቃ ነው። ስለዚህ ቤታቸው አነስ ለሚሉ ሰዎች በሆር የሚመች ነው ማለት ነው። ለመኝታ ክፍል ውስጥ ማስቀመጥ የሚፈልጉ ቢሮ ውስጥ አስቀምጠው መጠቀም የሚፈልጉት ነገር ካለ ቦታም ስለማትይዝ ሳይዟ ማነስ ያለች ስለሆነች መጠቀም ይችላሉ። በጣም አሪፍ። አሁን ይችኛው ዋጋ ስንት ነው የሚባለው? ዋጋ በዚህኛው 20,800 ይህኛው ዲፕ ፍሪዘር ነው። ያው ስራ መስራት የሚፈልጉ ለስራ አሁን መጠጥ ቤት ወር ወተት ቤት ነው ምናላ ስራ የሚፈልጉ ሰዎች ይኛው ዲፕ ፍሪዘር ነው። በሩን ይሄንን ካልፈለጉት ነቅለው መጠቀም ይችላሉ። እዚህ ጋር መስታወት ስላለው በሁለቱም መጠቀም ይችላሉ። አሪፍ እቃ ነው። በሚፈልጉት ሊትር አለ። ትልቅም ከፈለጉ ትልቅ አለ። መጠነኛ ካሉ ደግሞ ሳይዛቸው ልክ እንደዚህ አይነት አለ። ለስራ ፐርፐዝ ይሆናል። አሪፍ እቃ ነው። ዋጋው ስንት ነው? የዚህ ዋጋኛ 36,500 እንግዲህ ከቅድም ጀምሮ ትላልቅ ፍሪጆችን ጀምሮ እስከ ትናንሽ እስከዚህ ከመጨረሻው ድረስ አይተናል ማለት ነው። እና ምናልባት ለተመልካቾቻችን የምታስተላልፊው መልዕክት ካለች ከአጠቃቀማቸው አንጻር እንዲሁም ደግሞ ሌሎች ነገሮችን ማስተላለፍ ከፈለግሽ አስተላልፊ። ያው የፈለጉት እቃ አለ። በብዛትም በፍሬም መውሰድ ይችላሉ። ለሚወስዱት እቃ ደግሞ ሙሉ ዋስትና አለ። ስለዚህ ይምጡና ይጎብኙን። እስኪ እንግዲህ አድራሻችሁንም ሌላም ብራች ካላችሁ እንዲሁም ደግሞ አሁንም የሚያለንበትን ቦታ ሊሆን ይችላል አስታውቂ። አድራሻችን መገናኛ ስሬም ሲቲ ሞል ግራውንድ ላይ እንገኛለን። የቴሌግራም ቻናሌን ማስቀምጥላችኋለሁ። እዛ ላይ ገብታችሁ ማዘዝ ትችላላችሁ። ስልክ አለ፣ መደወል ትችላላችሁ። አዳዲስ ነገሮችም ካሉ እሱ ላይ ይመለከታሉ ማለት ነው። እዛ ላይ ማየት ይችላሉ። በጣም አድርጌ አመሰግናለሁ። እኛም ከታች ላይ ከተገኘ ስልክ ቁጥሮች እናስቀምጣለን። እነሱ መጥተው መጠየቅ የሚፈልጉት ነገሮች ካሉ እንዲሁም ደግሞ መግዛት ከፈለጉ እኛም እናስቀምጣለን። እኛም መልዕክታችን ነው። በጣም አድርጌ አመሰግናለሁ።